ዘመን አዲስ ዓመት ይዋ አዲስ ዓመት ይዋ አዲስ ዓመት አዲስ ዘመን አዲስ ዓመት ይዋ አዲስ ዓመት ይዋ አዲስ ዓመት ባንድ ልብ አንድ ሐሳብ የምንነሳበት ሐዘን በደስታ የሚለወጥበት ይዋ አዲስ ዓመት እስቲ ስለነበረን አምልኮ እግዚአብሔርን ሁላችንም አንድ ጊዜ በጭብጨባ በእልልታ ከፍ እናደርገው ታይቃችኋል። አሁን በዚህ ዓመት ማለትም በያዝነው 2013 ዓመትና ቤተክርስቲያናችን ከተመሰረተች ጀምሮ የነበራትን የአገልግሎት ሁኔታ አጠር ያለ መረጃ ለእናንተ እናደርሳለን። አብራችሁን ሁኑ፣ በጌታ ፍቅር ጋብዛችኋለሁ። በቤተክርስቲያኒቱ በዚህ ዓመት ምን ተከናወነ? ይህ ዓመት በብዙ ፍሬና በእጥፍ ምርኮ የተመለሰበት ዓመት ነው። አሳዳጆችና ተሳዳጆች እጅ የሰጡበት፣ የሐዋርያው ቤተሰብም በሰላም ወደ ኢትዮጵያ የተመለሰበት የምስጋና ዓመት ነው። በዓመቱ ውስጥ የተለያዩ ሥርዓቶች በቤተ ክርስቲያኒቷ ተከናውነዋል። በትምህርትና በስልጠና አገልጋዮችን የመትከል መርሃ ግብሮችም ተከናውነዋል። በዓመቱ ውስጥ ሁለት ዙር ጥምቀት ሥነ ሥርዓቶችም ተካሂደዋል። የጋብቻ ሥነ ሥርዓቶችም በቤተ ክርስቲያናችን እንዲሁም በዓመቱ ውስጥ ተከናውነዋል። በዓመቱ የቤተ ክርስቲያን አገልጋዮች አመራሮችን ጨምሮ ቦታ ይዘው ወደ ሥራ የተሰማሩበት፣ ማኅበራዊ ግንኙነቶች እንዲጠናክሩ የተሠራበት ዓመትም ነው። የወንጌል ስርጭት አገልግሎቶችም ተካሂደዋል። እስካሁንም በአጠቃላይ በቤተ ክርስቲያኒቱ 17,000 ሰዎች ከካንሰር በሽታ ተፈውሰዋል። 13,200 ሰዎች ከኤች አይ ቪ ተፈውሰዋል። 480 ሰዎች ከኮሮና ቫይረስ ተፈውሰዋል። እዚህ ጋር እንድትይዙልኝ የምፈልገው ነገር 480 ሰዎች ከኮሮና ቫይረስ ያልኳችሁ በሀገራችንም ሆነ በዓለም አቀፍ ደረጃ የኮሮና ቫይረስ እንደተሰራጨ በተለያዩ ሚዲያዎች በሚነገርበት ወቅት እናም በሀገራችን እንደገባ ይፋዊ መግለጫ ልክ ሲሰጥ እዚህ ቤተክርስቲያን ላይ አስታውሳለሁ። ማክሰኞ ቀን ላይ እዚህ ቦታ ላይ ፕሮግራም ነበረ። እናም ሐዋርያው እዚህ ላይ ወጥቶ ልክ እግዚአብሔር የተናገረኝ ነገር አለ፣ ኮሮና ቫይረስም በእጄ ዱቄት ሆኖ ሲበተን አያለው ሲል ኢሚዲየትሊ ስለ ኮሮና ቫይረስ ጎጂነት ወይም ደግሞ ሐዋርያው ያሉበትን ሰዎች ኮሮና ቫይረስ ያለባቸውን ሰዎች እንዲጸልይላቸው የተባበረ መንገድም ሆነ ሌላ ነገር የለም። ኢሚዲየትሊ የዩቲዩብ እና የፌስቡክ ዘመቻ ነው የተጀመረው። አሁን ግን እየነገርኳችሁ ያለሁት 480 ሰዎች ከኮሮና ቫይረስ ተፈውሰዋል። እግዚአብሔርን ከፍ እንታረጉ። 652 መካኖች ወልደዋል። በርካታ ሺዎች የሚቆጠሩ ጌታን እንደ ግል አዳኛቸው አድርገው ተቀብለዋል። በተለየ መልኩ ይህ ዓመት ቤተክርስቲያናችን የራሷን ሕንፃ በመገንባት አገልግሎቱ እንዲሰፋ እቅድ ወጥቶ እንቅስቃሴ የተጀመረበት ዓመት ነው። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እሺ፣ ጊዜ ፕሮግራሞቻችንን ጨርሰናል። ግን ስለዚህ ለመንፈሳዊ ዘርፍ ለሆኑት ለአፖስትል ድሪባ ማይኩን ሰጣለሁ። ከዛ በፊት ግን አንዲት ልጅ ምስክርነት አለኝ፣ በዛውም ደግሞ ለነብይ የምሰጠው ስጦታ አለ ብላ በጣም ስለነገረችን ምን እንደሆነላትና የምትሰጠው ስጦታ ምን እንደሆነ እዚሁ ጨርሰን ወደሚቀጥለው ፕሮግራም እናልፋለን። እግዚአብሔር በዚህ ቤት ይሰራል። ያ ሁላችንም የምናውቀው ነገር ነው። ብዙዎቻችንም ተጠቅመናል። እስኪ ይሄ ቤተሰብ ምን ሆነለት፣ እግዚአብሔር ምን አደረገለት ከነሱ አፍ እንሰማለን። እሺ፣ በመጀመሪያ ማሚዬ ስምሽን ትነግሪንና ምን እንደሆነላችሁ ትነግሪናለሽ። እሺ፣ ሰላም ለእናንተ ይሁን። አስቀድሜ ስሜን የምናገረው መሰረት ማሞ እባላለሁኝ። የእግዚአብሔር ስም ለዘላለም የተባረከ ይሁን። በቅዱሳን ፊት መቆም እጅግ ያስፈራል፣ ግን ጸጋው ያግዘኛል። ኢየሱስ ለዘላለም ጌታ ነው። እኔ የተደረገልኝ ብዙ ነገር ነው። ከተደረገልኝ ጥቂቱን እናገራለሁ። ኢየሱስ ለዘላለም ጌታ ነው። ጌስታ ውስጥ ገብቼ የተደረገልኝ አንድ ነገር እናገራለሁ። ጌስታ ውስጥ የገባሁት በጣም በብዙ ፈተና በብዙ ጭንቀት ነው። እዚህ ጋር መናገር ከባድ ነው።
እና ገና ስገባ አንድዬ ነው በር ላይ ቆመው ሲያስገባኝ የመጀመሪያውን ያባቴን ስም ነው የጠራልኝ። በቀዛው ጋ ነው ነገሬ መፈታት የጀመረው። ልክ ሐዋርያ እስራኤል ደንሳ ጋ ስገባ እጅግ ታላቅ ደስታ ነው መጀመሪያ የተሰማኝ እና በጣም ሲጨነቅለት ዋጋ የከፈልኩለት የመጀመሪያ ልጄ ሞቶብኝ ሁለተኛው ልጄን ያገኘውበትን ኢዩኤል ብሮ ሲጠራኝ ነፍሴ እጅግ ሐሴትን አደረገች። ከዛም በኋላ ቀጥሎ እግዚአብሔር መናገር ጀመረ። ብዙ ነገር አለ። መጀመሪያ ትልቁ የእግዚአብሔር ህልውና በኔ ላይ የሆነ ነገር ቢኖር ከዘር ማንዘሬ ላይ መርገምን ሰበረልኝ። ኢየሱስ ለዘላለም ጌታ ነው። ከዛም በኋላ ነገሮቼ ሁሉ መፈታት ጀመሩ። ሐዋርያ እስራኤል ደሳ እግዚአብሔር ዘመኑን ይባርክ እንዲህ ይላል የእግዚአብሔር ቃል በምስክር ድንኳን ውስጥ በአሮን በድንኳን ውስጥ የአሮን በትር እንዴት እንዳለመለመች ሲናገር ከአስራ አንዱ በትር አንዱ ነው ያቆጠቆጠው፣ አንዱ ነው አበባ ያወጣው። ከአስራ አንዱ በትር ይህ በትር ማን ነው ቢባል በእኔ ህይወት ነቢይ እስራኤል ደንሳ ነው። ኢየሱስ ለዘላለም ጌታ ነው። በዘመኔ ለሀያ ዓመታት ያላገኘሁትን ሰላም በቤቴ ያገኘው። በዘመናት ያልቆጠርኩት ትልቅ ደስታን አገኘው። ሰላም ኢየሱስ ነው፣ ሰላምን አገኘው። ከዛም በኋላ እስራኤል ደንሳ ብዙ ካገለገለኝ በኋላ ትልቅ ጸጋ ሰጠኝ። ጸጋውንም ተቀበልኩን። ኢየሱስ ጌታ ነው። ጸጋው አበረታኝ፣ ጸጋው አቆመኝ፣ ጸጋው ህይወት ሆነኝ። ኢየሱስ ጌታ ነው። ኢየሱስ እውነትም ህይወትም መንገድም ነው። መንገዱን አሳየኝ። ኢየሱስ ጌታ ነው። ከዛ በእሁዱ ፕሮግራም ላይ መሰረት ብሎ አንድዬ በተቀመጥኩበት ማይክ ሰጠኝ። ከዛም በኋላ መሰረት አለኝ። አቤት አልኩኝ። እስቲ ለመሰረት እግዚአብሔር ያዳላል በይ አለኝ። እግዚአብሔር ለመሰረት ያዳላል። ወደ መድረክ አወጣኝና ሲፈን ማናት አለኝ። ሲፈን እሷ ናት። ጉባኤ ውስጥ ቁጭ ብላ ነበር። ፖላንድ ምንድን ነው አለኝ። ፖላንድ ፕሮሰስ እየጀመረች ነው አልኩ። ይፈጸማል አለኝ። እንደገና በዚህም አላቆመም፣ አረካውበትም። አሁንም ጌስታ ውስጥ ገባሁ ፓስፖርቷን ይዤ። ከዛም በኋላ ሐዋርያ እስራኤል ደንሳ ማህተብ አደረገበት። ኤምባሲ ሳትገባ ነው እዛው ማህተብ መታልኝ። ኢየሱስ ጌታ ነው። ይሄ የምድራዊ ነው፣ በሰማያዊ እጅ ላይ ነው የተመታልኝ። እኔ ያለ እርሱ ፍቃድ ምንም የሚሆን ነገር የለም። ምድር ስለተለወጠች አይደለም የምናገረው፣ እግዚአብሔር ለሳራ ተናገራት አደረገላት ነው የሚለው። በእግዚአብሔር ህልውና በእግዚአብሔር አብሮነት ቃል ከሰማይ ወጣ። እኔ ምድር ስለለወጠች አይደለም ልጄ። ኢየሱስ ጌታ። እግዚአብሔር ለሳራ እንደተናገራት አሰባት አደረገላት ነው የሚለው። ለዚህ ስለጣለኝ ብዬ መጣውን ዮፍታሄ ስለቱን ሊፈጽም በወንድሞቼ ላይ ሹመትን ብትሰጠኝ አለ። ሹመትን ብትሰጠኝ ስለተሳለ ስለት አደጋ አለው። ወገኖቼ ስሜታዊ አንሁን። ዮፍታሄ አንድ ያለውን ልጁን ነው ለእግዚአብሔር ያቀረበው። እኔ ምስጋናን ላቀርብ ወደዚህ ጉባኤ መጥቻለሁ ዛሬ። ኢየሱስ ለዘላለም ጌታ ነው። ምንም ልጄ ከኔ ብትለይ የእግዚአብሔር አብሮነት በዚህ ቤት አለ። የእግዚአብሔር መቀባበል በዚህ ቤት አለ። ሐዋርያ ላይ ያለው ጸጋ በአንድዬ ላይ አየው፣ በአንድዬ ላይ ያየው በዲያቆኖስ ላይ አየው። ልጄ ደግሞ ይሄ ከተደረገልኝ ለሐዋርያው ስጦታ አለኝ ብላ ይዛ መታለች። በደስታና በፍቅር ተቀበሏት። እግዚአብሔር ዘመናችሁ ይባርክ። ሐዋርያን እግዚአብሔር ቤተሰቡን እሱን ይባርክልኝ። ተባረኩ።
ጌታ ይባረክ። እጅግ በጣም አስገራሚ ነው። ሰሞኑ እየጸለኩ ነበርና የቸርቻችን ሎጎ በባንዲራ መልክ ከሰማይ ቀጥ ብሎ ሲወርድ እያየሁ ነበር። የስክታና ይሄ የጂሰስ ወንደርፉል የቲቪ ሎጎ ነው። እኔ ግን ሁለቱም አንድ ላይ አየሁ ከቸርቹ ጀመር። በዚህ ጉዳይ ላይ የጌታ ፍቃድ አለበት። ስጦታ በመስጠት በኢትዮጵያ ምድር የሚያስገርም ነቢይ ቢኖር እኔ እንደሆንኩ አውቃለሁና ዛሬ ደግሞ አንቺ ያስገረምሽ በጣም የሚወደው ነገር ስላመጣሽ ጌታ እግዚአብሔር ካንቺ ጋር ነው። መላ አውሮፓ፣ አሜሪካ፣ ካናዳ በሰባቱም አውራት ተገለጸ። አትሰወሪ። ሎጎ እንዳመጣሽ ሁሉ ትልቅ ጸጋ ይዘሽ ወደ ዓለምቱ ሂጂ። እግዚአብሔር ካንቺ ጋር ይሆናል። ይወድሻለሁ። ጌታ ካንቺ ጋር ነው። ያው እሷ ቢቴን እኔ ቃል አለው እኔ አንቺው አሉ። እስቲ ሁለታችሁ አንቺው ሰላም ብሏት። እጅ አንቺ ሰላም ብሏት።